እንደምን አላችሁ ተማሪዎች? በዛሬው ሌሰናችን ላንጉጅ ኤንድ ሪሊጂየስ ዳይቨርሲቲ ኢን ኢትዮጵያ የሚለውን ሌሰን የምናይ ይሆናል። እንግዲህ በዚህ ውስጥ በዋናነት ፎከስ የምንሰጠው ላንጉጅስ የመጀመሪያው ላንጉጆችን ነው። አፍሮ ኤሺያቲክ እና ናይሎ ሳሃራን ብለን እንከፍለን ዝርዝር ነገሮችን በዚህ ውስጥ ምን ምን ቋንቋዎች ይካተታሉ፣ የት አካባቢ ይነገራሉ የሚለውን የምናይ ይሆናል። ሌላኛው ፎከስ ኤሪያችን ሪሊጅንስ ነው። ምን ምን አይነት ሪሊጅኖች በኢትዮጵያ ውስጥ እንደሚገኙ አብረን የምናይ ይሆናል። እንግዲህ ይህን ሌሰን እንደጨረስን ከእናንተ ኤክስፔክት የሚደረገው እንድትጨብጡ የሚፈለገው ይህን እንደጨረስን you can describe the language diversity of Ethiopia ተብሎ ይጠበቃል። እንግዲህ የላንጉጅ ዳይቨርሲቲ or የቋንቋ አብዛሃነቱን መግለጽ ትችላላችሁ። ምን አይነት ስንት አይነት ቋንቋ እንዳለ ቤት እንዳለ መግለጽ ትችላላችሁ ተብሎ ይጠበቃል። ሁለተኛው identify the major religions in Ethiopia so major religion የሚባሉት በኢትዮጵያ ምን ምን ናቸው የሚለውን መግለጽ ትችላላችሁ ተብሎ ይጠበቃል ማለት ነው። እንግዲህ ወደ ሌሰናችን ከመሄዳችን በፊት ለቻናሉ አዲስ ከሆናችሁ ሰብስክራይብ እንዲሁም የምለቃችሁ ቪዲዮዎች ደግሞ ቶሎ እንዲደርሷችሁ ላይክ እና ሼር ማድረጉን እንዳትረሱ። የመጀመሪያው ሌሰናችን ላንጉጅ የሚለውን ፓርት እናያለን። ፎከስ ኤሪያችን እንግዲህ Ethiopians are ethnically diverse with the most important differences on the basis of linguistic categorization. እንግዲህ ኢትዮጵያ ምን አይነት ብዙ አይነት ኢትኒካሊ ዳይቨርስ የሆነ በጣም ብዙ አይነት መሰረቱ ቋንቋን መሰረት አድርጎ የተለያየ ኢትኒክ እንዳለ ልንገነዘብ ይገባል። ሁለተኛው በዚህ ውስጥ ኢትዮጵያ is a country where about 80 languages are spoken, more than 80 languages ከ80 በላይ ቋንቋዎች ኦልሞስት 86 አካባቢ ነው የሚያሳየው። ወደ እዛ አካባቢ ቋንቋዎች በኢትዮጵያ እንደሚነገሩ ነው። እንግዲህ ብዙ ቋንቋ ከሚነገርባቸው ዓለማት ሀገሮች ውስጥ አንዷ ናት ማለት ነው ኢትዮጵያ። The Ethiopian languages belong to two super families. እንግዲህ በዓለም ደረጃ የተለያየ የላንጉጅ ሱፐር ፋሚሊዎች አሉ። ከነዛ ውስጥ እነዚህ ሁለቱ በኢትዮጵያ የሚገኙ ዋናዎቹ ናቸው። አፍሮ ኤሺያቲክ ኤንድ ናይሎ ሳሃራን የሚባሉት ናቸው። አፍሮ ኤሺያቲክ ኤንድ ናይሎ ሳሃራን most Ethiopian languages belong to the Afro-Asiatic superfamily. እንግዲህ ሁለቱ ናቸው። ከነዚህ ውስጥ ደግሞ አፍሮ ኤሺያቲክ በዋናነት ይሄ እንደምታዩት ናይሎ ሳሃራን እነዚህ አረንጓዴ ሱዳን ቦርደር የሚገኙት እዚህ ኤርትራ እና ትግራይ ቦርደር ላይ ወደ ሱዳን ጥግ እዚህም እንደዚሁ በሱዳን በኩል ጋምቤላ እና እዚህ ቤኒሻንጉል ጉሙዝ አካባቢ ናይሎ ሳሃራን። ከዛ ውጭ ያለው ግን የአፍሮ ኤሺያቲክ ላንጉጅ ፋሚሊ ሱፐር ፋሚሊ ውስጥ ነው ማለት ነው የሚገኙት። አፍሮ ኤሺያቲክ የሚለውን እስቲ ዝርዝር እናየው። The Afro-Asiatic superfamily is divided into 3 families. እንደገና ከሱፐር ፋሚሊ ወደ ፋሚሊ እንመጣለን። አፍሮ ኤሺያቲክን በዚህ ውስጥ ኩሽቲክ፣ ሴሜቲክ እና ኦሞቲክ የሚባሉ የቋንቋ ቤተሰቦች በዚህ ውስጥ አፍሮ ኤሺያቲክ ውስጥ ይገኛሉ ማለት ነው። እንግዲህ በዚህ ውስጥ እንደምታዩት ይሄኛው ኦልሞስት ይሄኛው አካባቢ የነጭ የምታዩት የሴሜቲኩ ነው። ኦሞቲክ ይችኛዋ ናት። ይሄኛው ቢጫው አይነቱ ደግሞ ብዙሃኑ የኩሽቲክ ፓርቱ ነው ማለት ነው። እስቲ አንድ ባንድ ነው። The Cushitic languages are predominantly spoken in central, southern, eastern and northeastern parts of Ethiopia, mainly in Afar, Oromia, Sidama and Somali states, regional states. So it has the largest number of speakers and the widest spatial coverage. ስለዚህ ላይ ማየት እንደሚቻለው the Cushitic የሚባለው the southern, the central, the southern eastern እና the north eastern part of ኢትዮጵያ በዋናነት በሪጅን ደረጃ አፋርን፣ ኦሮሚያን፣ ሲዳማን እና ሶማሌን አካባቢ የተወሰኑት ኤሪያዎችን የሚይዝ ነው። እንግዲህ በከቨሬጅ ደረጃም the largest ነው። ሴሜቲክ እና ከኦሞቲክ ሰፊ ኤሪያ እና ላርጅ ነምበር ኦፍ ስፒከርስ ያለበት በጣም ብዙ ተናጋሪ ያለበት ኩሽቲክ ነው ማለት ነው። ቋንቋዎች ምን ናቸው? ለምሳሌ the family of language consists of many individual languages such as the Oromo language or Afan Oromo, the Somali language, Af Somali, the Sidama language or Sidamo Afo, Afar language, Kafari, Kafaraf, Kambata language or Kambatissa, የሀዲያ ላንጉጅ ሀዲየሳ፣
Alaba language, Alaba Issa, and Gedo language, Gedo Afa and others በዚህ ውስጥ በኩሸቲክ ውስጥ የሚነገሩ ቋንቋዎች ናቸው ማለት ነው። ሁለተኛው የአፍሮኤሺያቲክ ግሩፕ ሴሜቲክ ነው። ሴሜቲክ ላይ ዘ ሴሜቲክ ላንጉጅ አር ስፖክን ኢን ኖርዘርን እዚህ ላይ እንደምታዩት የነጭ ፓርት እና ዘ ሴንትራል ፓርት ኦፍ ኢትዮጵያ ደግሞ እዚህ ሳውዘርን ኔሽንስ ናሽናልስ ኢትዮጵያ እንደ ሀረር አካባቢ እዚህ የሚገኝ ነው። ኖርዘርን ሴንትራል ኤንድ ኢስተርን ፓርትስ ኦፍ ኢትዮጵያ ስለዚህ በዛ የሚገኝ ነው። ትግራይ አንዱ ነው። ትግራይ፣ አማራ፣ ሀረሪ፣ ሳውዘርን ኔሽንስ ኤንድ ናሽናል ፒፕልስ ሪጅን በእነዚህ የሚነገር ነው ማለት ነው። እነዚህ ቋንቋዎች የሴሜቲክ Some of the Semitic languages include Amhara language or Amaranya, Tigray language or Tigraynya, Gurage language or Guragenya, Adare language or Adaranya, and Argoba language or Argobanya. እነዚህ የሴሜቲክ ላንጉጅ ፋሚሊ ውስጥ የሚካተቱ ናቸው ማለት ነው። The third group of Afroasiatic is the Omotic ነው። Omotic እንግዲህ the Omotic language are predominantly spoken in the south central and southwestern parts of Ethiopia, mainly between the lakes of southern Rift Valley and the Oromo River. እዚህ እንደምታዩት እቺ ፐርፕል መልክ ያላት እዚች አንድ ቦታ ናት። ሌላ ቦታ የተበተነ ነገር የለም። ሳውዝ ሴንትራል ኤንድ ሳውዝ ዌስተርን ፓርት ኦፍ ኢትዮጵያ የምንለው ይሄንን ነው። ሶ ሌክስ ሪጅን አካባቢ ሌክስ ኦፍ ሳውዘርን ሪፍት ቫሊ እና ኦሞ ሪቨር አካባቢ የሚሸፍን ነው ማለት ይሄንን ያጠቃልላል። The language which make up this family are numerous, although they are not as widely spoken as the Cushitic. እንግዲህ በጣም ትንሽ ኤሪያ ነው ግን ብዙ አይነት ቋንቋ እዚህ ውስጥ የሚነገርበት ነው ኦሞቲክ። ለምሳሌ ወላይታ የወላይታ ላንጉጅ or ወላይታቶ አንዱ እዚህ ውስጥ ኦሞቲክ ውስጥ የሚገባ ነው። የዳውሮ ላንጉጅ ወይም ዳውሮ ጽዋ ሌላኛው ነው። የካፋ ላንጉጅ ካፊ ነው። የኮንታ ላንጉጅ ኮንታ ጽዋ እነዚህ በዋና ከዚህ አካባቢ ከሚነገሩ ዋና ዋናዎች ናቸው። ሌሎችም አሉ ማለት ነው ኦሞቲክ ውስጥ። ኦሞቲክ እንግዲህ ሶስቱ የአፍሮኤሺያቲክ ላንጉጆች እነዚህ ናቸው። አሁን ደግሞ የምናየው የናይሎ ሳሃራን ሁለተኛው ሱፐር ፋሚሊ ነው። The Nilo-Saharan languages are spoken in the western lowlands of Ethiopia along the border with Sudan, in Gambella and Benishangul, some area in Tigray አካባቢ የተወሰነ አለ። ቤጃዎቹ እዚህ ነው የሚገኙት። እዚህ የሱዳን ቦርደር ላይ ነው የሚገኘው የናይሎ ሳሃራን። እነዚህ ጋምቤላን እንዲሁም ቤኒሻንጉል ጉሙዝን የሚያካትት ነው ይሄኛው። ምን ቋንቋዎች ናቸው እዚህ ውስጥ የሚካተቱ ካልን ኩናማ አንዱ እዚህ አካባቢ የሚነገር ነው። the ኩናማ the ቤጂ the ጉሙዝ እዚህ ቤኒሻንጉል ላይ the ማኦ language around ጋምቤላ and ቤኒሻንጉል the ኳም language the ኑዌር language አኝዋክ language እነዚህ ሞር ጋምቤላ ውስጥ የሚነገሩ ናቸው። ሌሎችም አሉ። ናይሎ ሳሃራን ግሩፕ ውስጥ ይካተታሉ ማለት ነው። ሁለተኛ የምናየው ሪሊጅንን ነው። as a language religion Ethiopia is a home to diversified religions. እንደ ቋንቋ ሁሉ የሃይማኖትም ብዙ ዳይቨርሲፋይድ የሆነ የሃይማኖት ብዝሃነት ያለባት ሀገር ናት ማለት ነው። እንግዲህ በ2007 በተካሄደው የቤትና የህዝብ ቆጠራ ሴንሰስ ናሽናል ሪሊጂየስ ኮምፖዚሽን ኦፍ ኢትዮጵያ ምን ይመስላሉ? ኦርቶዶክስ 43.5% አለ፣ እስላም 33.9%፣ ፕሮቴስታንት 18.6%፣ ካቶሊክ 0.7% እና አዘር 3.2% በዚህ ውስጥ የሚካተት ነው የኢትዮጵያ የሃይማኖት ስብጥሩ ማለት ነው። ተማሪዎች የዛሬው ሌሰናችን በዚህ አጠናቀናል። ዩኒት 4 በዚህ ይጠናቀቃል። በቀጣይ በሰከንድ ሴሚስተር ዩኒት 5 የምንጀምር ይሆናል። እስከዛው ግን አንዳንድ ጥያቄዎችን የምለቅላችሁ ይሆናል። እስከዛው ደህና ቆዩኝ።